በወርሃ መስከረም በድምቀት ከሚከበሩ በዓላት አንዱ የመስቀል ደመራ በዓል እንደሆነ ይታወቃል። እንግዲህ በዚህ በዓል የተለያዩ ኩዋኔዎችን በማድረግ በሀገራችን ኢትዮጵያ በኦርቶዶክስ አማኞች ዘንድ በድምቀት የሚከበር በዓል ነው። አዲስ ሚዲያ ኔትወርክም እንግዲህ ይህንን የመስቀል በዓል ምክንያት በማድረግ ሸጎሌ በሚገኘው የቁም እንስሳት ማዕከል በመገኘት የገበያው ሁኔታ ምን ይመስላል፣ የበሬዎች የገበያ ሂደትና እንዲሁም ደግሞ የበጎችና የፍየሎችን ጨምሮ በሸጎሌ የቁም እንስሳት የገበያ ማዕከል በመገኘት ቅኝት አድርጓል። እንግዲህ ይህንን የመስቀል በዓል ምክንያት በማድረግ የበግና የፍየል ዋጋ ምን ይመስላል የሚለውን ደግሞ ከነጋዴዎች ጋር ቆይታ እናደርጋለን። እስቲ ተከተሉኝ፣ አብራችሁን ቆዩ። እንደው እሺ ምን ያህል ነው እስቲ ዝቅተኛ? እሺ እንደው ለኔ በአቅሜ ልግዛ ብዬ ባስብ። በግ እንግዲህ አሁን እንቁጣጣሽም ጥሩ ነበር፣ ዛሬ አሁንም ለመስቀልም ጥሩ ነው። በጣም ጥሩ ነው፣ ዋጋ ተሻሽሏል፣ እንደ በፊቱ አይደለም እና ስለዚህ የህብረተሰቡ መጥቶ መግዛት ይችላል፣ መጠቀም ይችላል። ዋጋ 9 8 10 ምናምን ናቸው። ስለዚህ ብዙም ውድ አይደለም፣ መጥቶ መግዛት ይችላሉ። ጥሩ ጥሩ በጎች ይዘናል፣ እንደዛ ነው። አሁን ደግሞ ወደ በሬ መሸጫ አካባቢ ደግሞ አምርተን እዛ ያለውን ሁኔታ የምናስቃኛችሁ ይሆናል። አሁንም አብራችሁን ቆዩ። ገበያው አምና ኒው ኢየር ላይ አዲስ አመት ላይ ከነበረው ገበያ ትንሽ የግብአት እጥረት ስላለ የገበያ ጭማሪ ትንሽ የተወሰነ የገበያ ጭማሪ እንዳለ አይቻለሁ በአሁኑ። ምክንያቱም አዲስ ዓመት ላይ ወይም በባለፉት ገበያዎች ግብአት ነበረ፣ በደንብ የገባ ከብት ነበር። አሁን ደግሞ ብዙ ግብአት የለም። ከዛ አንጻር የተወሰነ የገበያ ለውጥ አለ፣ ጭማሪ ያለው ማለት ነው። ከነበረው ከእንቁጣጣሽ በዓል አሁን መስቀል ላይ ያለው ዋጋ በጣም አሪፍ ነው። ሰው እንደየ አቅሙ ግብይቱን ፈጽሞ እንደየ ደረጃው እንደየ አቅሙ ተገበያይቶ ወደ ቤቱ የሚሄድበት ሁኔታ ነው ያለው። ዋጋው በጣም አሪፍ ነው። የገበያ ሁኔታ ጥሩ ነው ማለት ደህና ነው። የዛሬው ገበያ ደህና ነው፣ ግን ያው ከብትም በደንብ አልገባም። ትላንት በደንብ ገብቶ ነበር። ዛሬ ያው አልሸጥ ብሏቸው ነው መሰለኝ ይዘውት ሄደዋሉ። እኛ ግን ልንገዛ ገብተን ዋጋ ትንሽ ተወደደ። ግብይቱ በጣም አሪፍ ነው፣ ደስ የሚል ነው። ስርዓቱን የጠበቀ ህጋዊነቱን የጠበቀ እንዲሁም ደግሞ በመከባበርና በመቻቻል ሻጩም ሆነ ገዢው እዚህ ቦታ ተገኝቶ በሰላማዊ መልክ ግብይቱ እየተካሄደ ነው ያለው። ደስ የሚል ሁኔታ ላይ ነው ያለ ነው። እኛ ጋር መታችሁ ብትገበያዩ የተወሰነ ቅናሽ እኛ የምናመጣው ከብዙ ክፍለ ከተማዎች፣ ክፍለ ሀገር፣ ኦሮሚያ፣ ነቀምት፣ ጎጃም ከተለያየ ቦታ ስለሚመጣ ማህበረሰቡ መጥቶ እኛ ጋር ቢገበያይ